ሰላም ጤና ይስጥልን። ውድና የተከበራችሁ የሸዋ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን አለናለን። እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እጅግ በጣም ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮ በጣም ልዩ ነው። ወደ ቪዲዮ እናልፋለን። ከዛ በፊት ግን እውነት ለመናገር ቪዲዮዎችን ላይክ እያደረጋችሁ ስለምታበታቱኝ በጣም ነው የማመሰግነው። አሁንም ላይክ አድርጉ፣ አንዲሁም ደግሞ ሰብስክራይብ ያደረጋችሁ ወይም ደግሞ ለቻናል አዲስ ሆናችሁ ሰብስክራይብ አድርጋችሁ ቤተሰቡ ነው ላለውኝ። ወደ ዛሬ ቪዲዮአችን እንሄዳለን። በጣም ያስደነቀኝ ነው ምንድን ነው፣ ቲክቶክ ላይ አንድ ልጅ አንድ ቲክቶከር መሴጅ ወይ ደግሞ ኮመንት ተደርጎላታል። ብዙ ጊዜ ኔጌቲቭ የሆነ ኮመንት በሚላክልን ጊዜ የእኛ መልስ የእኛ ራሽን ምን ይመስላል እናውቀዋለን። ይቺ ልጅ ግን በጣም በሚገርም ሁኔታ እስኪ ምን መለሰች? ኔጌቲቭ የሚመስል ኮመንት ነው የጻፈላትና ምን መለሰች? እስኪ ወደ ቪዲዮ እንሄድ እስኪ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እንግዲህ በሌላ ጥያቄ መጥቼላችኋለሁ። አፍንጫሽ ግን መነጽር ይይዛል ወይ ነው ጥያቄው። ያው መነጽር የሚሞክር ያላቅም ማለት አላረግም፣ ግን አንድ ላይ ቢሆኑ እናያለን። መነጽር ይዤ መጥቻለሁኝ፣ እናም እናያለን ማለት ነው። እስቲ አፍንጬ የምትይዝ ይመስለኛል። በጣም የሚገርመው አሁን እንደዚህ ብሎ እኛ እንደዚህ ተብሎ ኮመንት ቢጻፍልን የምንመልሰውን መልስ ሁላችንም እናውቃለን። እና እሷ ግን በጣም በሚደንቅ ሁኔታ ፖዘቲቭ በመሆን እስኪ ምንድን ነው እየመለሰችው እኔ እስኪ። መነጽሮች ልዩነት ሊኖራቸው ይችላል፣ ግን እችኛ ትይዛለች። አፍንጬ መነጽር ትይዛለች። ኦኬ፣ ያው የሚገርም ፕሩፍ ነው ያመጣውላችሁ። እና አፍንጬ ትይዛለች ማለት ነው። ግን የሚገርም ይህን ጥያቄ የት እንዳሰብኩ አላውቅም። ይሆንልን በመጨረሻም ቴንኪዩ። በጣም ነው የገረመኝ ፖዘቲቭሊ ምንም ሳይመስላት በመጨረሻም ቴንኪዩ አለች ማለት ነው በእርግጠኝነት። ስለዚህ ልጅ እንደው ኮመንት ጻፊ ራሱ ዘና ብሎበታል ብዬ አስባለሁ። እና ይሄ በጣም አስተማሪ ነው። እንደዚህ አይነት ሶሻል ሚዲያ ላይ መልካም ነገር የሚያስተምሩ ወይም መልካም ነገር ብለን የምንላቸው ነገሮች ማድነቅም አስፈላጊ ነው። ብዙ ጊዜ ጥሩ ያሉ ነገሮች ናቸው። በቃ ይሄ ግብ ግብ ሁላችን የምናደርገው ምንድን ነው እሱ ጥሩ ያልሰሩ ልጆች ላይ ደግሞ እንዛ ነገር ላይ ነው። ግን አንዳንዴ መልካም ነገሮችን ማምቶ አፕሪሺየት ማድረግ በጣም መልካም ነው። እኔ ዛሬ አፕሪሺየት ለማድረግ ነው ያው ብዙም ትናለም እና ይህን ቪዲዮ ሼር አድርጉልኝ። በጣም ነው አፕሪሺየት ያደረግኩሽ አንቺ ቲክቶከር። በጣም አይ አፕሪሺየት ዩ። ኦኬ ታንክ ዩ በእንደዚህ መልካም ስራዎች